تناسلنا تكبر أشيء بريدو أدم أشيء أشيء لتوني بريدو زينا وتشنا سما تشالن زينا من سما تشنا بتما سفانا تامر غلان يزاري هم لي أسود كنول تشاسرا مستام ترت زينا وتشن كما سما تشن بفيت أرست زينا والناس كدم لين يعجزازو كدتنا داعم يتنسى وجيا بس ما رينا كررتو يتعجب وشلوت يكلاري تمام تنيوش تري بيتوبيا قدام ككر بقام بيلات أورنا تمكتل يقواجي مهبراي زمشا ارتلا لك كتشاچو سرنيوش فيغاس لا يتقدلو زننيا قدام يلونا ليلوش موقتا يزينا وچالون زرزرون انهو በጎንደር ማክሰኞት ያገዛዙ አመራሮች ለፋኖ የገቡትን ቃል ማጠፋቸውን ተከትሎ ተኩስ ከፍተዋል ማምሻውን ድረስ ውጊያ ቀጥሏል በደወሎ ወግድ በመከላከያ ሰራዊት ስም የተሰማራው ኃይል አራት ሰላማዊ ሰዎችን መግደሉም ታውቋል ከጎንደር ፋኖ አደረጃጀቶች አንዱ ትላንትና የማክሰኞት ከተማን ተቆጣጥሮ በአገዛዙ ቁጥጥር ስር ያለውን ፋኖ በድርድር እንዲፈቱ በማድረግ ከተማን በ30 ደቂቃ ኦፕሬሽን መቆጣጠሩን ተከትሎ የፋኖን ጥያቄ ለመመለስና ፋኖ ላይ የሚያደርጉትን ህገወጥ ወረራ ጥቃት ለማቆም የተስማሙ የአገዛዙ ተላላኪዎች ዛሬ ቃላቸውን በማጠፍ በፋኖች ላይ ጥቃት መክፈታቸውን ተከትሎ ከፍተኛ ውጊያ መከሰቱና ምሽት 12 ሰዓት ላይ የተጀመረው ውጊያ ተጠናክሮ መቀጠሉ ታውቋል ዛሬ ሐምሌ 12 ቀን 2015 ዓ.ም ተረት በጎንደር ማክሰኝት በገዛዙ ቁጥጥር ስር የነበረውን ፋኖ አደባባይ አበበን ካስለቀቁ በኋላ ትጥቁን ነገና አስረክባለን በሚል ገብተውት የነበረውን ቃል ከመጣፈ አልፈው በተቀናጀ መንገድ ያልታሰበ ጥቃት ለመክፈት የሞከሩ ሲሆን የፋኖ አባላቱ በወሰዱት የጥንቃቄ እርምጃ የመልሶ ማጥቃት እርምጃ እየወሰዱና አንዳንድ ያገዛዙ አመራሮች አካባቢውን ጥለው መሸሽ መጀመራቸውም ታውቋል ትላንት በአገዛዙ የመከላከያ ሰራዊት አማካኝነት ዙሪያውን በማስከበብ ጥቃት ለመሰንዘር ሞክረው የመከላከያ ሰራዊት አባላቱን የፋኖ አባላቱ በመቁረጥ ከነትጥቃቸውና ተሽከርካሪያቸው የማረኩ ሲሆን በሌላ በኩል ዛሬ በተቀናጀ መንገድ የሚሊሻ አባላትን ጭምር በማሰለፍ እርስ በርስ ለማዋጋት ያደረጉት እንቅስቃሴ እንዳልተሳካና በርከት ያሉ ፖሊሶችና የሚሊሻ አባላት ከወገኖቻችን ጋር አንዋጋም በማለት ሽሽት ማዛቸውን በዚህ የተደናገጡ የአከባቢው አመራሮች ውጊያው ከተጀመረ በኋላ አከባቢውን ጥለው መጥፋታቸውም ታውቋል የማክሰኝት ከተማ ትላንት የአማራ ፋኖ በቁጥጥር ስር ካደረገ በኋላ ህዝቡ ደስታውን ገልጾ የፋኖ አባላቱ ወደ ጎንደር ዙሪያ በመሄድ አከባቢውን ለህዝቡ አስረክቦ የነበረ ቢሆንም ዛሬ የተፈጸመውን ክህደት ተከትሎ በወሰዱት ወታደራዊ እርምጃ ከተማዋን መልሶ መቆጣጠራቸው ታውቋል ይበንድ እንዳለ ሰሞኑን አገዛዙ በከባድ መሳሪያ ጭምር በሰላማዊ ሰዎች ላይ ጥቃት በከፈተበት ደምወሎ ወግዲ መከላከያ ዛሬ አራት ንጹሃንን መግደሉን ከአከባቢው ወጡ መረጃዎች ይገልጻሉ መከላከያ በአከባቢው የጸደይ ባንክ ሰራተኛ የነበሩ ሁለት ባለሙያዎችን ጨምሮ ሌሎች ሁለት ሰላማዊ ሰዎችን በመግደል ከወግዲ አብዬ ጉርባ የሚባለውን አከባቢ መቆጣጠራቸውና ከፋኖ ጋር ሰሞኑን ያደረጉት ውጊያ ተከትሎ ከፍተኛ ውድቀት የደረሰባቸው ሲሆን ኃይል በማሰባሰብ በሰላማዊ ሰዎች ላይ በቀል እርምጃ መውሰዳቸውም ታውቋል የመራዙ ህልውናውን ለማስከበር የሚያደርጋቸው ትግሎች የተጠናከሩ መምጣታቸውን ተከትሎ ሰሞኑን በሰሜን ወሎ ዞን ሙጃ ከተማ ላይ የከተማ ፖሊስና ሚሊሻ ከመከላከያ ጋር በማበር ፋኖችን በሽምግልና ስም ለማፈንና ለማጥቃት ከበባ ፈጽመው በነበረበት ወቅት የሙጃ ከተማ ፖሊስ አባላት ከሆኑት መካከል አንደኛው የፋኖ ሲሳይ አባት ሲሆኑ በተላላኪነት አገዛዙን ወክለው በፋኖች ላይ ከፈቱትን ጥቃት ተከትሎ በልጃቸው በተተኮሰ ጥይት መገደላቸውን ጋዜጠኛ ሙልጌታ ብርብር ገልጿል አባትና ልጅን አገዛዙ ለማጋደል የሚያደርገውን እንቅስቃሴ መሰረት አድርጎ የአማራ ህዝብ ትግል ምን ያህል እንደቆረጠና ጠንካራ ሆኖ እንደወጣ ማሳያ ነው ማለት የአማራ ህዝብ ትልቁ ነቀርሳው የጠላቶቹ ጠንካራነት አይደለም ነገር ግን በመካከሉ የሚፈጠሩ ባንዳዎች ናቸው በማለት ከድርጊታቸው ተላላኪዎቹ ሊቆጠቡ እንደሚገባ ተከታታይ መረጃዎችና ጥሪዎች እየቀረበ ይገኛል በቅርቡ በአንድ ሳምንት ብቻ በአማራ ክልል የተለያዩ አካባቢዎች ፖሊሶችን ጨምሮ ሚሊሻ አባላት የወረዳ የበታች አመራር 67 ሰዎች ባልታወቁ ሰዎች መገደላቸውን ጠቅሰን መዘገባችን አይዘነጋም የኢትዮጵያ ቅርስ ባላደራ ማህበር በኪራይ ቤቶች አስተዳደር ባለስልጣናትም የታሸገበትም ታሪካዊ የሆነ ጽፈት ቤቱ በውይይት መፍትሄ ማግኘቱን ገለጸ። በችግር ወቅትም ከጎኑ ለቆሙ ኢትዮጵያንና የሚዲያ አካላትም የባላደራ ማህበሩ ምስጋናውን አቀረበ። ከቦሌ ማተሚያ ቤት ፊት ለፊት የሚገኘው በዳግማዊ ምኒልክ ዘመን በ1890 ዓ.ም የተገነባው የራስ ከበደ መንገሻም አትክም የዛሬ 125 ዓመትም በፊት የተገነባው ታሪካዊ ቤትም በቅርስነት ተመዝግቦ በአሁን ወቅትም
የኢትዮጵያ ቅርስ ባለአደራ ማህበር በቢሮነት እያገለገለበትም ይገኛል። የኢትዮጵያ ቅርስ ባለአደራ ማህበር እድሜ ጠገቡን ቤትን ውስጥ የነበሩ ኗሪዎችን ካሳ በመስጠትም ከቀበሌ አስተዳደር ጋር በመነጋገር ይዞታውን በተበቀ መልኩ በማሳደስ በቅርስነትም እንዲቆይ ጥረት ቢያደርግም የፌደራል ቤቶች ኮርፖሬሽን ቅርንጫፍ በቅርቡ ለቂርቆስ ክፍለ ከተማ ፖሊስ መምሪያ በላከው የትብብር ጥያቄ በቀድሞ ወረዳ 18 ቀበሌ 27 ቁጥር 12061 በተለምዶ ቅርስ ባለአደራ ተብሎ የሚጠራው ኮርፖሬሽኑ የሚያስተዳድረው ቤትም ተገልጋይ ወይም ከሳሽም መብት ያለው ስለመሆኑ ለማስረዳት ያቀረበው ውል ስልጣን ባለው አካል ያልተወሰነ ውሉም ቅርሱን መንከባከብ እንዲችሉ እንጂ የቤቱን ንብረትም መብቶችም ለማስተላለፍ ተብሎ የተሰጠው ባለመሆኑ የኮርፖሬሽኑ ባለአደራዎች የክፍለ ከተማው ፖሊስም የወረዳው አስተዳደር ባልደረቦች ጋር በመሆን ለመረከብ በሐምሌ 11 ቀን 2015 ከጠዋቱ 3 ሰዓትም አባላቶቻችሁም እንዲመደቡልን የቤቱም ተገልጋይ የኢትዮጵያ ቅርስ ባለአደራ ማህበር በእለቱ ቤቱን ክፍት በማድረግም ባይጠበቅበትም የቤቱን ቁልፍም ተሰብሮ ርክብክብ እንደሚከናወን እና ቤቱም ውስጥ ንብረቶችም ቢገኙም ወደ ኮርፖሬሽኑ መጋዘን ገቢ ይደረጋል፣ ለንብረቱ ማጓጓዣ የወጣው ወጪ የመጋዘን ኪራይም ጨምሮ እንደሚከፍሉ እናስታውቃለን የሚል ደብዳቤም ልኮ ነበረ። ይሁን እንጂ የኢትዮጵያ ቅርስ ባለአደራ ማህበር ዛሬ በማህበራዊ ትስስር ገጹ እንዳጋራው ከኪራይ ቤትም ኃላፊዎች ጋር በነበረው ውይይት መፍትሄ አግኝተናል፣ ከጎናችን ለቆማችሁን እናመሰግናለን፣ ቅርስ ያለው ታሪክ አለውም ብለዋል። በኢትዮጵያ ውስጥ የደጃዝማችም አምዴም ካሳም የራስም አበበ አረጋይ እና የደጃዝማችም አስፋው ከበደን መኖሪያ ቤቶችን ጨምሮ በርካታ ታሪካዊ ቤቶችና ቅርሶችም እንዲፈርሱ መደረጋቸው ይታወሳል። በአማራነታቸው ሳቢያ የታሰሩት ጋዜጠኞችና ምሁራን የፖለቲካ እስረኞች ላይ ፍርድ ቤት የሰጠው ውሳኔ አነጋጋሪ ሆኗል። ብይኑን ተከትሎ የፖለቲካና ህሊና እስረኞቹ ተቃውሟቸውን በዝማሬ ገልጸዋል። የጸጥታ ግብረ ኃይል የሚባለው የሰጠው ህገወጥ መግለጫ አገዛዙ ከተቆጣጠራቸው መገናኛ ብዙሃን ላይ እንዲነሳም ትእዛዝ ሰጥቷል። ጋዜጠኛና መምህርት መስከረም አበራ፣ ጋዜጠኛ ጎበዜ ሲሳይ፣ ዶክተር ወንደሰን አሰፋ፣ ዶክተር መሰረት ቀለመወርቅን ጨምሮ 19 ተከሳሾች በሚገኙበትና 51 ተከሳሾች በጋራ በተካተቱበት የአማራ የፖለቲካና የህሊና እስረኞች ያቀረቡትን የዋስትና ጥያቄ ፍርድ ቤት ውድቅ በማድረግ ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ የሰጠው ብይን አነጋጋሪ ሆኗል። ብይኑን ተከትሎ ተቃውሟቸውን አማራንን ነባር ህዝቦችን በዝማሬ በመዘመር በማንነታቸው የተከፈተባቸውን ጥቃት እንዳልበገራቸው መግለጻቸውን ችሎቱን የተከታተሉ ዘግበዋል። እሺ፣ መዝገቡ ያደረው የተከሳሾች የዋስትና አገዛዙ በፈጠራ የሽብር ወንጀል የከሰሳቸው አራቱን ጋዜጠኞች ጨምሮ ምሁራን፣ ማህበራዊ አንቂዎች፣ አርቲስት በተካተተበት በዚሁ መዝገብ አርቲስት ዮርዳኖስ አለሜን ጨምሮ በተካተተበት በዚህ መዝገብ አስቀድሞ ያቀረቡትን የዋስትና ጥያቄ የመገናኛ ብዙሃን አዋጁን መሰረት አድርጎ ማየት የሚገባው ፍርድ ቤት ጉዳዩን ወደ ጎን በማድረግ የዋስትና ጥያቄያቸውን እስከ 15 ዓመት የሚያሳስር ወንጀል እንደተከፈተባቸው በመጥቀስ ውድቅ በማድረግ ብይን የሰጠ ሲሆን አቃቤ ሕግ ማረሚያ ቤት ይውረዱልኝ ብሎ ያቀረበውንም ጥያቄ በመቀበል ተመሳሳይ ውሳኔ ሰጥቷል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ጸረ ሽብርና ህገ መንግስታዊ ችሎት ብይኑ ከተሰጠ በኋላ የፖለቲካና ህሊና እስረኞቹ በጋራ በአርቲስት ዮርዳኖስ አለሜ ቀረርቶና ሽለላ ችሎቱን አድምቀው አማራንን ነባር ህዝቦችን በመዘመር በአማራነታቸው ላይ የተከፈተባቸውን ጥቃትም እንዳላንበረከካቸውና እንዳልተሰበሩ ማሳየታቸውን ችሎቱን መሰረት ያደረጉት ዘገባዎች ወጥተዋል። ዛሬ ሐምሌ 12 ቀን 2015 ዓ.ም የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት በቀረቡበት ወቅት በተከሳሾች ዝማሬና ጭብጨባ የተጠናቀቀው ችሎት በዋስትናው ጥያቄ ላይ ብይን ለመስጠት የነበረ ሲሆን ጠበቆች የዋስትና ጉዳይ ሊታይ የሚገባው የሽብር ወንጀልን ለመከላከልና ለመቆጣጠር በወጣ አዋጅና በህገ መንግስቱ እንጂ በወንጀለኛ መቅጫ ስነ ስርዓት ህጉ ሊሆን አይገባም በማለት ክርክራቸውን አቅርበው ተቀባይነት ሳያገኙ ቀርተዋል። በሌላ በኩል የአንድ ብሔር የበላይነትን ለማንገስ
የተቋቋመ መሆኑ በተደጋጋሚ ሲጠቀስ የቆየው የጸጥታ ግብረ ኃይል የሚባለው ተቋም መከላከያ ፌዴራል ፖሊስ የደህንነት ተቋማት በጋራ የተቀናጁበት ሲሆን ይህ ተቋም የሰጠው ህገወጥ መግለጫ ዛሬ በፍርድ ቤቱ ተጠርጣሪዎቹን የፖለቲካና የህሊና እስረኞቹን በፎቶግራፍ በማስደገፍ ከጦር መሳሪያ ጋር አብሮ ከዚህ ቀደም ያወጣው መግለጫ ህገወጥ መሆኑን በመጥቀስ አገዛዙ ከተቆጣጠራቸው የኢትዮጵያ ቴሌቪዥን፣ ፋና ቴሌቪዥን፣ አማራ ሚዲያ ኮርፖሬሽን፣ ኦሮሚያ ብሮድካስቲንግ ኔትወርክና ዋልታ ቴሌቪዥን ያስተላልፏቸው ዘገባዎች ከድረ ገጾቻቸውና ከየሚዲያዎቹ ቋት ወይም አርካይቭ ላይ እንዲወርዱም ፍርድ ቤቱ ትዕዛዝ ሰጥቷል። የዛሬው ችሎት ውሎ ተከትሎ የህሊናና የፖለቲካ እስረኞቹ እርምጃ ሰፊ መነጋገሪያ ሆኗል። የችሎት ዘገባዎችንም ተከትሎ ፎቶግራፋቸው ከመሳሪያ ጋር የተቀነባበረ የወጣበትን ዘገባ ተቃውመዋል። የህሊናና የፖለቲካ እስረኞቹን የሚወክሉ ጠበቆችም የክስ መቃወሚያቸውን ለሐምሌ 25 ቀን 2015 ዓ.ም ተረት እንዲያቀርቡ ተለዋጭ ቀጠሮ የተሰጠ ሲሆን ገለልተኛ ያልሆነው የጸጥታ ተቋም ሲያቀርባቸው የነበሩ ወንጀላዎችን ተከትሎ ጉዳዩን በበቂ እንዳይከላከሉ ማስረጃዎች እንዳያዩ መደረጋቸውንም በቅሬታ አንስተዋል። በአዲስ አበባ ከተማ የሚገኘው የቅዱስ ጳውሎስ ሆስፒታል የኩላሊት እጥበት አገልግሎት በማቋረጡም ታማሚዎች ለከፍተኛ ችግር መዳረጋቸው ተሰማ። ገንዘብ ያላቸው ታማሚዎች ነፍሳቸውን ለመታደግ ብርቱ ፈተና እየገጠማቸው ነው ተባለ። በቅዱስ ጳውሎስ የሚገኘው የኩላሊት እጥበት መስጫ ማሽኖች በመበላሸታቸው ተገልጋዮችም ወደ ዳግማዊ ምኒልክ መታሰቢያ ሆስፒታል ቢላኩም የተወሰነ ቀን አገልግሎቱን ካገኙ በኋላም ካለፈው ቅዳሜ ጀምሮ አገልግሎቱ በመቋረጡ በግል የጤና ተቋማትም በመሄድ እንዲታጠቡ ቢነገር ቸውም በቂ የሆኑ የግል አገልግሎት ሰጪ ሆስፒታሎች ባለመኖራቸው ለከፍተኛ ችግር መጋለጣቸው ተሰምቷል። ቅድሚያ ምክር ወይም ማስጠንቀቂያ ሳይሰጣቸው የኩላሊት እጥበትም የሚሹትም ታማሚ ወገኖች መካከል አብዛኞቹም በሳምንት በአብዛኛው ለሶስት ጊዜያት በሚሰጠው በአንድ ዙር እስከ 4000 ብር የሚጠይቀው የኩላሊት እጥበት ወይም ዲያሊሲስ አገልግሎት የሚሰጡ በቂ ሆስፒታሎች ባለመኖራቸው አንድ እንደ ሰው ልጅ እየበሉ መጠነኛ ፈሳሽም ጎንጨት የሚሉ የኩላሊት ህሙማን ታማሚዎች ህመሙ ጊዜ የማይሰጥ በመሆኑ አግባብነት ያላቸው የጤና ጥበቃ ሚኒስቴር ባለስልጣናትና የመንግስት ኃላፊዎችም ለጉዳዩ ትኩረትም እንዲሰጡም ተማጽነዋል። የኩላሊት በሽታ በኢትዮጵያ ውስጥም ከስኳርና ከደም ግፊት ጋር በተያያዥነትም የተለመደ የጤና ችግር መሆኑን ጥናቶችም ይገልጻሉ። በኢትዮጵያ ውስጥ በሺህ የተቆጠሩ የኩላሊት በሽተኞችም ወይም ታማሚዎች የሚገኙ ሲሆን ከ3 ሰዓት እስከ 4 ሰዓት በሚፈጀው የኩላሊት እጥበትን 44 ከመቶ ታማሚዎች በሳምንትም 3 ጊዜያት ሲያገኙ 48 ከመቶ በሳምንትም 2 ጊዜያትም 9 ከመቶ በሳምንት 1 ጊዜም ኩላሊታቸው እንደሚታጠብ መረጃዎችም ይገልጻሉ። የአማራ ወጣቶች ማህበር በሽዋ ህዝቡ ማርኮ እንዲታጠቅና ጦርነት የከፈተበትን ኃይል እንዲታገል ጥሪ ያቀረበ ለተላላኪዎች ማስጠንቀቂያ አውጥቷል። የአማራ ፋኖ እንቅስቃሴ የተጠናከረ በሄደበትና ትናንት በሽዋሮቤት በአገዛዙ ወታደሮች ላይ በተወሰደ የመልሶ ማጥቃት እርምጃ ከፍተኛ ወታደራዊ ጉዳት የደረሰ ሲሆን ዛሬ የአማራ ወጣቶች ማህበር በሽዋ ለመላው የከተማዋና ለሽዋ ህዝብ አስቸኳይ ጥሪ በማስተላለፍ ህዝቡ ማርኮ በመታጠቅ የዘመተበትን ጠላት እንዲታገል ጥሪ ማቅርቧል። በሽዋሮቤት ከተማ ሰሞኑን በህዝቡ ላይ ከፍተኛ ስቃይና እንግልት ሲፈጥር የሰነበተው አገዛዝ በአማራ ህዝብ ላይ እጅግ አስከፊ በዓለም ላይ ታይቶ ተሰምቶ የማይታወቅ ግፍና ወረራ እየፈጸመ ይገኛል በማለት የአብይ አህመድ አገዛዝን መታገል እንደሚያስፈልግ ጥሪ ያቀረበው ማህበሩ ብዙ ጊዜ የሽዋሮቤትን ከኦሮሞማው ስርዓት ወረራና ቃጠሎ የታደጉ ጀግና ልጆቻችንን ፋኖች ላይ በከባድ መሳሪያ የታገዘ ወረራ ከፍቶ ጉዳት እያደረሰ ይገኛል፣ እነሱም በሚገባው ቋንቋ እያናገሩት ነው በማለት ትግሉን መደገፍ እንደሚያስፈልግ ጥሪ አቅርቧል። በከተማችን የምትገኙ ማህበረሰብ ሆይ ሽዋሮቤት ካለ ፋኖ አንድም ቀን እንደማታድር አውቃችሁ፣ ደግሞም ከሰንበቴ ሸኔ ብዙ ጊዜ ከመቃጠል የታደጋት ባለውለታዋ መሆኑን አውቃችሁ ለፋኖ ድጋፋችሁ እንድታደርጉ በማለት ለህዝቡ ጥሪ አድርጓል። የሽዋሮቤት የማፉድ የይፋት በራሳ በቀወት አርማበር እንዲሁም በተለያዩ አካባቢዎች የምትገኙ ወጣቶች ነፍጣችሁን እያያዛችሁ ፋኖን በመቀላቀል ለመጨረሻ ጊዜ በአንድነት ተናበ በመነሳት ማርከ ለመታጠቅ እድል ስለተፈጠረ ከአሁን ሰዓት ጀምሮ ወደ ግንባር እንድትመጣ በአክብሮትና በጥብቅ እናሳስባለን በማለት የአማራ ወጣቶች ማህበር በሽዋሮቤት ባወጣው በዚሁ መግለጫ ጠቅሷል። በሰሜን ሸዋ በሁሉም ወረዳዎች የምትገኙ ሚሊሻና ፖሊስ ከፋኖ ጎን በመሰለፍ በአንድነት እንድትታገሉ ሲል ጥሪ ያቀረበ ሲሆን የከተማው ወጣትና ህዝብ አንድ ሆነ በመነሳት ከየትኛውም አቅጣጫ ተጨማሪ የሆነ ኃይል
ኃይል እንዳይገባና መንገድ በመዝጋት ድጋፍ በማድረግ ከጎናችን እንድትቆሙ ሲል ጥሪ አቅርቧል። በከተማዋ ሰባዊነት ያላችሁ መከላከያ ከጀግኖቹ እንድሞቻችሁ ከፋኖ ጎን እንድትቆሙ እንድትቀላቀሉ ሲሉ ጥሪ ያቀረቡ ሲሆን ባስቸኳይ የጨዋ ህዝብ እንዳማራ የመጣበትን የሉና አደጋ ለመቋቋም ፋኖን እንዲቀላቀል እንዲሁም በውስጡ ያሉትን ሆዳም ባንዳዎች እንዲመክሩ መልእክታችንን አስተላልፋለን በማለት የሸቴ ሞገስና ያስማረ ዳኝ ልጆች ማርከ በመታጠቅ ታሪክን አስከብር ህልውናን አረጋግጠ በማለት ማህበሩ ጥሪ አቅርበዋል። ይህ እንዲህ እንዳለ በራያ ቆቦ አገዛዙ ሰሞኑን የከፈተውን ጥቃት ተከትሎ ቆቦ ከተማን ጨምሮ አብዛኞቹ የመንግስት መስሪያ ቤቶች ስራ እንዳልጀመሩ የአካባቢው አመራሮችም አካባቢውን ጥለው መጥፋታቸው ታውቋል። በራያ ቆቦ በተለያዩ አቅጣጫዎች ያገዛዙ ወታደሮች የከፈቱትን ጥቃት ተከትሎ ላለፉት 4 ቀናት ሲካሄድ የነበሩ ውጊያዎች በአሁን ወቅት መቆማቸውና አብዛኞቹ የመንግስት መስሪያ ቤቶች ዝግ ሆነው ይቀጥሉ ሲሆን በአካባቢው የሚገኙ ያገዛዙን ጦር በመምራት ፋኖን እናስጠቃለን ትጥቅና አስፈታለን በማለት ሲንቀሳቀሱ የነበሩ አመራሮች ፋኖ የወሰዳቸውን እርምጃዎች ተከትሎ አካባቢውን ጥለው መጥፋታቸው ታውቋል። የቆቦ ከተማ ከንቲባ መኖሪያ ቤት ከትላንት በስቲያ በጥይት የተመታ ሲሆን ቤቱ ሰዎች እንዳልነበሩም ታውቋል። ትላንት በተመሳሳይ በሽዋሮ ቤት የሚገኙ አመራሮች አካባቢውን ጥለው መጥፋታቸውን ጠቅሰን መዘገባችን አይዘነጋም። በአሜሪካ የሚኖሩም ትውልደ ኢትዮጵያን ስብስብ የሆነው ዘ አሜሪካን ኢትዮጵያን ፐብሊክ አፌርስም ኮሚቲ ወይም ኤፓክ በወቅታዊ የኢትዮጵያ ጉዳይ ከአሜሪካም የምክር ቤት ወይም ኮንግረሽናል ኃላፊዎች ጋር ለአንድ ቀን የዘለቀ ምክክር ማድረጋቸውን አስታወቀ። ኤፓክ በማህበራዊ ትስስር ገጹ እንዳጋራው በአሜሪካና በኢትዮጵያ መካከል ያለውን ግንኙነት ተጠናክሮ በሚቀጥልበት መንገድ መወያየታቸውን ጠቅሶም በወቅታዊ የኢትዮጵያ ሁኔታም በተመለከተ የኢትዮጵያ መንግስት በአማራ ክልል እያካሄደ የሚገኘውን ጦርነት በወለጋና በጋምቤላም ክልሎችም የሚካሄደው ግጭትም እንደዚሁም የጉራጌ ዞን ውጥረትን በአዲስ አበባ ከተማና ዙሪያዋ ለቤት አልባነት የተጋለጡ ከ500,000 በላይ ዜጎችም ወቅታዊ ሁኔታን ከ4.2 ሚሊዮን በላይ የአገር ውስጥ ተፈናቃዮችም ዙሪያም ማትኮራቸውን ኤፓክ በመግለጫው ላይ አጣቅሷል። ለሁለት ዓመታት በተካሄደው ደም አፋሳሹ የሰሜን ኢትዮጵያ ጦርነት በተለይ በትግራይ ክልል ጉዳይ የተለያዩ ጠንካራና አነጋጋሪ አስተያየት ሲሰጡ የነበሩ በርካታ የአሜሪካ የህዝብ እንደራሴዎች ድህረ ጦርነቱ በአማራ በኦሮሚያና የተለያዩ የኢትዮጵያ አካባቢዎችም የሚታየውን ግጭትና ውጥረትም የሰብአዊ መብት ጥሰቶችም ዙሪያ አስተያየት ከመስጠት መቆጠባቸው በበርካታ ኢትዮጵያንና የኢትዮጵያ ወዳጆች ዘንድ ቅሬታ ማስነሳቱም በስፋትም ይነገራል። በጋምቤላ ዛሬ ሙሉ ለሙሉ ስራ ቆሟል። ጦርነቱ መቀጠሉ ታውቋል። ግጭቱ የብሔር መልክ መያዙን ተከትሎ የፌደራል መንግስቱ ድርጊቱን ቆሞ የተመለከተ መሆኑ ታውቋል። በጋምቤላ ክልል በዋና ከተማዋ ጋምቤላ በአኝዋክና ኑዌር መካከል የተነሳው ጦርነት ተጠናክሮ ዛሬም የቀጠለ ሲሆን እንቅስቃሴ መቆሙና የመንግስት መስሪያ ቤቶችን ጨምሮ ዝግ መሆናቸውን በከተማው የሚገኘው መከላከያ ሰራዊት ተገቢ ኃላፊነቱን አለመወጣቱን ዛሬም ጦርነቱን ተከትሎ በርካታ ሰዎች መገደላቸው የአካባቢው ምንጮቻችን ገልጸዋል። የጋምቤላን ጉዳይ የሚከታተሉት እነዚህ ወገኖች ዛሬ ጭምር ጥቃቱ ተጠናክሮ የቀጠለ ሲሆን ባለፈው አንድ ወር ውስጥ ጥቃቱ ደረጃ በደረጃ እያደገ መምጣቱና በዚህም በርካታ ሰዎች መገደላቸውን መከላከያ ሰራዊቱ ከደቡብ ሱዳን የሚነሱ ጥቃቶችን ጭምር ባለመከላከል በጋምቤላ ከተማ ውስጥ ካምፕ ሰርቶ የተቀመጠ ቢሆንም የእርስ በርስ ግጭቱንም ቆሞ በመመልከት ኃላፊነቱን አለመወጣቱን ገልጸዋል። ዛሬ ሐምሌ 12 ቀን 2015 ዓ.ም እንደ ትላንት ሁሉ የፌዴራል መስሪያ ቤቶች ሙሉ ለሙሉ ዝግ መሆናቸውን፣ ደረጃ በደረጃ እንቅስቃሴ መገደቡንና የመከላከያ ሰራዊቱ ጉዳዩን ቆሞ በመመልከት ኃላፊነቱን አለመወጣቱን ታውቋል። እሁድ ሐምሌ 9 ቀን 2015 ዓ.ም የአኝዋክ ብሔር ተወላጅ የሆነ የጋምቤላ ዩኒቨርሲቲ ተማሪ መገደሉን ተከትሎ በአኝዋኮችና ኑዌሮች መካከል እርስ በርስ ግጭት የተነሳ ቢሆንም ከዛ በፊት በተደጋጋሚ በአኝዋክ ብሔር ተወላጆች ላይ ማንነታቸው ያልታወቁ ታጣቂዎች በሚል እየተወሰደ ያለው ግድያን ተከትሎ በህብረተሰቡ ዘንድ ከፍተኛ ምሬትና ጥሪ የነበረ ሲሆን መከላከያ ሰራዊቱም ሆነ የክልሉ ጸጥታ ኃይሎች ከአቅማችን በላይ ነው በሚል ጉዳዩ ተደበስብሶ መቅረቱ ዘግይቶ ለተነሳው የእርስ በርስ ግጭት ምክንያት መሆኑ ታውቋል። በተደጋጋሚ ሰዎች ይገደላሉ። መከላከያ ሰራዊቱ ካምፕ ከተማ ውስጥ ተቀምጦ የሀገሪቱን ድንበር የሚጠብቀው የአካባቢ ሚሊሻና የክልሉ ፖሊሶች መሆናቸው፣ በተደጋጋሚ ድንበር እያለፉ የሚመጡ የደቡብ ሱዳን ታጣቂዎች የሚወስዱት
ጥቃት ደረጃ በደረጃ እስከ ጋምቤላ ከተማ ድረስ መዝለቁና በጋምቤላ ከተማ ማነታቸው ያልታወቁ ሰዎች የተባለ ያኛው አክፔር ተወላጆች ላይ አነጣጠረው ግድያ የወጣቱን ግድያ ተከትሎ የበለጠ የህዝቡ ቁጣ መገንፈሉ ታውቋል። በጋምቤላ የአኝዋክና ኑዌር በረሰብ አባላት የየራሳቸው መንደር ያላቸው ቢሆንም አንዱ ጋር አልፎ ርስበርስ ከመያደርጉት ግንኙነት ውጪ በኃይል ጥቃት ለመሰንዘር አልፎ መሞከራቸውን ተከትሎ አካባቢውን ለመቆጣጠርና ደረጃ በደረጃ ከኦሮሚያ ክልል ባለስልጣናት ጋር ግንኙነት ያላቸው ባለሀብቶች ለመሬቶችን መቆጣጠር ተከትሎ ግጭቶች እየተባባሱ መምጣታቸውም ተገልጿል። በሁለቱ ብሔሮች መካከል የሚደረገው ውጊያ ተጠናክሮ የቀጠለው ባለፉት ጥቂት ቀናት ይሁን እንጂ ባለፉት አንድ ወር ውስጥ በጋምቤላ መረጋጋትና ሰላም እንደሌለ ህግ የማስከበር ኃላፊነት የተሰጠው የአካባቢው ፖሊስም ሆነ በስፍራው የሚገኘው መከላከያ ሰራዊት ኃላፊነቱን እንዳልተወጣ ነዋሪዎች በምሬት መግለጻቸውን ህዝቡ ላይ የደረሱ ያሉ ጥቃቶች ከፍተኛ መሆናቸውና በከተማው የሚገኙ ሆስፒታሎች ከመቱት በተጨማሪ በቁስለኞች መጨናነቃቸውን ገልጸዋል። የጋምቤላ ሆስፒታልም ሆነ በአካባቢው የሚገኙ ክሊኒኮች ከሁለቱም ወገን የቆሰሉ ነዋሪዎች መጨናነቃቸውን ባለስልጣናት በራሳቸው መደበቃቸውና ዋናዋና ባለስልጣናትም መኖሪያቸው አዲስ አበባ ሆኖ በተልእኮ ክልሉን እየመሩ መሆኑን የኦሮሚያ ክልል ባለስልጣናት አካባቢውን ለመቆጣጠር ደረጃ በደረጃ መከላከያን ሽፋን በማድረግ የሚያደርጉት እንቅስቃሴም በህብረተሰቡ ውስጥ ቅሬታ እየፈጠረ መምጣቱም ታውቋል። ከዚህ ቀደም ኦነግ ሽኔ የወሰደውን ድንገተኛ ጥቃት ተከትሎ ጋምቤላ ከተማ ላይ ጥቃት እስከ መሰንዘር የደረሰ ሲሆን ይህንኑ ተከትሎ በተወሰደ እርምጃ በአካባቢው ድርጊቱን የተቃወሙ አመራሮች ጭምር ኦነግ ሽኔን አጥቅታቸዋል በሚል መታሰራቸው ቅሬታ መፍጠሩን ጠቅሰን መዘገባችን አይዘነጋም። የጉራጌ ወጣቶች ማነታቸውን ለመጨፍለቅ እንቅስቃሴ ደማይቀበሉና የክልነት ጥያቄው ባስቸኳይ እንዲመለስ ህገ መንግስቱን አክብራችሁ ምላሽ ስጡ የሚል የማህበራዊ ቅስቀሳ አጠናክረው ቀጥለዋል። የጉራጌ ህዝብ በሰላማዊ መንገድ ማነቱን ለማስከበር የክልነት ጥያቄ አቅርቦ በአብላጫ ድምጽ በዞን ምክር ቤት የወሰናቸው ውሳኔዎች ተግባራዊ እንዲደረጉና የፌዴሬሽን ምክር ቤት የህዝብ ውሳኔ ቀን እንዲቆርጥ የሚደረገው ማህበራዊ ዘመቻ ዛሬ በይፋ ተጀምሯል። የፌዴሬሽን ምክር ቤት ህገ መንግስቱን ያክብር፣ ጉራጌ ክልል ነው፣ እኛ ያከብርነውን ህገ መንግስት እናንተም ልታከብሩት ይገባል፣ ከህገ መንግስቱ ውጪ የጉልበት አማራጭ አያዋጣም፣ ለጉራጌ ማንነታችን እንሞታለን፣ በህጋዊ መንገድ የቀረበውን ጥያቄ ከመመለስ በጉልበት ልታንበረክኩን አትችሉም የሚሉ ጥሪዎችና ተቃውሞዎች እየተሰሙ ነው። የምክር ቤታችን ውሳኔ ይከበር፣ ህዝበ ውሳኔ ይደረግ፣ ሪፈረንደም ይፋጠን፣ ጉራጌ ሀገር ይወዳል፣ ለሀገሩ ይለፋል፣ ነገር ግን መብቱን ያስከብራል፣ ጉራጌ በክላስተር ማንነቱ አይከስምም፣ የምክር ቤታችን ውሳኔ ይከበር፣ ህዝበ ውሳኔ ይደረግ፣ ሪፈረንደም ይፋጠን፣ ጉራጌ የ30 ዓመት ጭቆና በቃኝ ብሏል የሚሉ ጥሪዎች ተደጋግመው ተስተውለዋል። በማህበራዊ ሚዲያ የተጀመረውን ዘመቻ ተከትሎ ድርጊቱን ለማደናቀፍ በአገዛዙ በኩል እንቅስቃሴ የተጀመረ ቢሆንም ወጣቶች በከፍተኛ ደረጃ ራሳቸውን ሲያደራጁ መቆየታቸውን በመግለጽ ትግሉን ሁሉም እንዲቀላቀልና የጉራጌ ህዝብ የህልውና ጥያቄ የመጨረሻ ውሳኔ እስኪያገኝ ድረስ በጀመሩት እንደሚቀጥሉ ይፋ አድርገዋል። ወጣቶቹ በማህበራዊ ሚዲያ የጀመሩት ቅስቀሳ በአደባባይ ስብሰባ እንዳያደርጉና በጉራጌ ህዝብ ህልውና ላይ እንዳይመክሩ ያገዛዙ ተላላኪ በሆኑ ካድሬዎች አማካኝነት እየተወሰደ ያለው የአፈና እርምጃን ተከትሎ ከዚህ ቀደም የተመሰከረለትን ማህበራዊ አንድነታቸውን ያሳየ ሰላማዊ ትግል ስልቶችን ደረጃ በደረጃ ተግባራዊ እንደሚያደርጉም የገለጹ ነው። ወጣቶች ድምጻቸውን በአደባባይ በተቃውሞ በማሰማት ጥያቄያቸውን ግልጽ ማድረግ ጀምረዋል። ዛሬም በዚህ በታላቅ በጉራጌ ህዝብ ላይ ከፊት ሆነው ከሚመሩ ጀግኖች ጋር እኩል በመቆም ሳልጠለፍ ወደኋላ ሳልል ሳልሸሽ የያዝኩትን ጉዳይ እስከ መጨረሻ ድረስ በትጋት በወኔ እንጨርሳለን፣ እታገላለሁ። ጉራጌ የሚጠይቀውን ጥያቄ ሲመልስ ያኔ በጋራ የጋራ የሆነ ችቦችን አብረን እናበራለን። ጉራጌ ነገም ዛሬም ፈርቶ አያውቅም። የክልላችን የማንነታችን ጉዳይ ከዳር ለማድረስ ቃል እንገባለን። ክልላችንም እናስመልሳለን። ጉራጌነታችን ወደፊት ይቀጥላል። ማንም ወደኋላ የሚል የለም። ለጉራጌነታችን አንገት እንሰጣለን፣ እንሞታለን፣ እንታሰራለን፣ እንገረፋለን። ማንነታችን እስከ ዳር እናደርሳለን። ክልላችን ሳትመልሱልን ደግሞ ክልላችን ሳትሰጡን ደግሞ ወደኋላ የሚባል ነገር የለም፣ ወደ ቤት የሚገባ ነገር የለም። እስከ መጨረሻው ድረስ እንፋለማቸዋለን። ጉራጌ በቁርጥ ቀን ልጆቿ ክልል ትሆናለች። እኛ ያከበርነው እናንተ ማክብሩ፣ ህገ መንግስት አክብረናል፣ ህገ መንግስታችሁ አክብሩ። ጉራጌ ክልል ነው። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በስመ አብ ወወልድ
ومنفس قدوس أهدو واملاك آمين مقدسون انداريام سرى لزلالم بمدروست مسرتات مزمرة داويت مراب سبازتين قطر سلسازتين تلاك يمسرات بسدت بحراش شاقرو بسواقر يوم بلاس بيغاس يتبتنو زبوچون سبسبو اقزيابي هير بيتون سرى عزقاجة حتناككا هنقوان دس سالاتشو دبر بسرات قدوس غبريل ايتيوبيا اورتودوكس توحادو بيتي كريستيان داملاكاچن ملكام فقاد حملي 19 جولاي 26 2023 بركاتا يبيتي كريستيان اباتوت كهنات مزمرا زماريان بركاتا مؤمنان بتغنيوبت دبصوانا باو ليقنا پاپاسات تباركو قداسي بيتو يكبرال سلونم بزي تاريخاوي لات ارسوم كملا بيت سبوغا بمهون يبركتو تكافا انديونو بيت كريستيان تريوان تاستلال فالج تجمعاري مرجا كاس فلغوت بسك كتر 702-572-7971 لا يدولون ياستاوسو اندارسوم حملي 19 جولاي 26 2023 بلاس ويغاس ادراشام 8245 ساوز لندل رود لاس فيغاس نيفادا 89139 ين يادرغ اغزيابيهر يمسكن امين ارترا يبهر غزاتين بهغوت منغد تلالفوال بمالتم لورات ياسرچاچون 80 يميتقو يمنان اسا اسغاريوچن فتاچم بركاتا يمن اساطماجوچم زارين بارترا اسربيت وستم اندميگنيو تگلصم زميد لاين دهرغصم زاري اندزگبو بارترام يطرف طباقيوچ تيزو ل3 تورات ياهل باسربيت يقويو ود 80 يميتقو يمنان اسا اسغاريوچم اسمرا بميگنيو يمن امباسي گوتگوتام تكتلو بتلانتنا ولت ماكسنيو ولتم تلقاو ك የመኗም ሁዳዴ ግዛት ደቡባዊ አቅጣጫ ከመትገኘው አልካዋሂም ወደ መድረሳቸው ታውቋል እንደዚህና ዘገባው ገለጻም የመን አሳስጋሪዎቹ ከኤርትራ እስራት ነጻ ቢሆኑም የአሳ ማስገሪያ ጀልባዎቻቸውና መረቦቻቸው ግን አለመለቀቃቸውን በቅርቡም ከተለቀቁ አሳ አስጋሪዎች በተገኘ መረጃ ወደ 100 የሚጠጉ የመናን አሳስጋሪዎችም ዛሬም በኤርትራ እስር ቤት ውስጥም እንደሚገኙ ዘገባው ተክሷል በርስበርስ ጦርነትና ሳውዲ አረቢያ መራሽም አካባቢ ጦርነት የምትናጠው የባህረ ሰላጤው አገር የመን የባህርና የብስ ግዛቷ አንድነቷና ደነቷም በጅጉ ከፈተና ውስጥ መውደቁ የተለያዩ መረጃዎች ይገልጻሉ ተለቀቁ በተባሉት የመናን አሳ አስጋሪዎች ዙሪያ የኤርትራ መንግስትም እስካሁን ድረስ የሰጠው ማረጋገጫም አሊያም ማስተባበያም አልተገኘም በግድቡ ዙሪያ አብይ አህመድ ከግብጹ ፕሬዝዳንት ጋር ያደረጉት ስምምነት ተከትሎ በኢትዮጵያ በኩል ተደራዳሪዎች በጋራ እስካሁን አለመምከራቸው ተገልጿል የህዳሴ ግድብ ድርድርን በማፋጠን በአራት ወራት ውስጥ ለማጠናቀቅ በመሪዎች የተደረሰው ስምምነት ላይ የኢትዮጵያ ተደራዳሪ ቡድን ተገናኝቶ የጋራ አቋም ሊይዝ እንደሚገባ የተደራዳሪ ቡድኑ አባል ኢንጂነር ጌዲዮን አስፋው ገልጿል ባለፈው ሳምንት በግብጽ ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ ከግብጽ አቻቸው ፕሬዝዳንት አብዱል ፈታህ አልሲሲ ጋር ተገናኝተው ሁለቱ ሀገሮች ግንኙነትን በማስመልከት ከተወያዩ በኋላ ባወጡት የጋራ መግለጫ የህዳሴ ግድብ ድርድር በአራት ወራት እንዲጠናቀቅ ያስታወቁ ሲሆን ይህንኑ ተከትሎ በኢትዮጵያ በኩል ተደራዳሪዎቹ ሊመክሩ እንደሚገባ ገልጸዋል በመግለጫው በግድቡ ድርድር ላይ አስተያየታቸው እንዲሰጡ የተጠየቁት የህዳሴ ግድብ ብሔራዊ ተደራዳሪና ኤክስፐርቶች ቡድን ዋና ሰብሳቢ ኢንጂነር ጌዲዮን አሁንም በድርድሩ ነጥቦች ላይ ወጥ አቋም መያዝ እንደሚገባ ኮዲው መግለጫቸውን ሪፖርተር ጋዜጣ ዘግቧል በእኛ በተደራዳሪዎች በኩል ከበላይ አካል ጋር ውይይት ያስፈልጋል በድርድሩ መሪዎች በኩል ስብሰባ አድርጎ በአንዳንድ ነጥቦች ላይ አቋም መያዝ ያስፈልጋል ሲሉ በቡድኑ በኩል መድረክ ስላለበት ዝግጅትም ገልጸዋል በተጨማሪም በቀጣይ ምን ሊደረግ እንደታቀደ አስተያየታቸው እንዲ ሰጡ ጋዜጣው ጥያቄ ያቀረበላቸው ዮሐና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ አሁን ገና እንደሆነና አገሮቹ ተጨባጭ ወደሆነ ድርጊት እስኪገቡ መጠበቅ አለብን ሲሉ መግለጻቸው ተዘግቧል የመሪዎቹን መግለጫ ተከትሎ ግብጾች ያቋም ለውጥ ካሳዩና በውሃ ክፍፍል እሳቤ ውሃው የኛ ነው የሚለውን አቋማቸውን ከተው ምናልባት ባጭር ጊዜ ሊሳካ ይችላል ሲሉ ዋና ተደራዳሪው ኢንጂነር ጌዲዮን አስተያየታቸውን ሰጥተው ነገር ግን እስካሁን በመጣንበት መንገድ ብዙ ልዩነቶች አሉን ለማጥበብ አስቸጋሪ ነው ሲሉ አስተያየታቸው ሰጥተዋል ግብጽና ሱዳን ከዚህ በፊት ተካሄደው በስምምነት ባልተጠናቀቁ ድርድሮች አቋማቸውን በተደጋጋሚ እንደገለጹት ከሆነ ኢትዮጵያ አሳሪ ስምምነት እንድትፈር
ለማስፈርም የተወጉቱን እንደነበር ያስታወሰው ዘገባ አሳሪ ስምምነት ከዋ ልቀት ጋር የተያዘና በዚህ ስምምነት ውስጥ ዘላለማዊ የሆነ የውሃ ልቀት ውስጥ ኢትዮጵያ የምትገባ ከሆነ ከዳሴ ግድብ በላይ የማልማት ድሉ እንደሚዘጋ በመግለጽ ኢትዮጵያ ይህንን ስትቃወም እንደነበር ተደራዳሪው በበኩላቸው አብራርተዋል። ሆኖም እንደ አዲስ በአፋጣኝ የሚደረገው ድርድር ላይ የታችኛው ተፋሰስ ሀገሮች በፍትሃዊነት አጠቃቀምና ጉዳት ባለማድረስ መርህ እንደ አውሮፓ አቆጣጠር በ2015 በተፈራረሙት መሰረት የሚሄዱ ከሆነ ድርድሩ ተስፋ ሰጪ ሊሆን እንደሚችል ኢንጂነር ጌዲዮን የግል ያሉትን አስተያየት መስጠታቸውን ዘገባው አመልክቷል። በዚህ መሰረት በመደራደር በአጭር ጊዜ መፈጸም ይቻላል፣ ነገር ግን መሰረታዊ የውሃ ክፍፍል ጉዳይን በጥሞና ማየት ያስፈልጋል በማለት ከወዲሁ አሳስበዋል። ባለፈው ሳምንት ሐምሌ 6 ቀን 2015 ዓ.ም ተረት የወጣ የመሪዎቹ መግለጫ የመሪዎቹ ሐሳብና መመሪያ ስለሆነና ያም እንዴት ተግባራዊ ይሆናል የሚለው በህግ በቴክኒክና በዲፕሎማሲ አቋያ ሁሉም አገሮች ባለማዎች በቀጣይ የሚያውት ጉዳይ እንደሆነ ከተደራዳሪዎቹ አንዱ ኢንጂነር ጌዲዮን ተናግረዋል። ድርፓ ቁጣጥር በ2015 ዓ.ም ተረት ኢትዮጵያ ከአባይ ተፋሰስ አገሮች ጋር የነበራትን ስምምነት ወደ ጎን በማድረግ ግዜው በነበሩት አማራሮች ከሱዳንና ግብጽ ጋር ብቻ ያደረገችው ስምምነት ኢትዮጵያን መልሶ መጉዳቱ ተደጋግሞ ሲጠቀስ የቆየ ሲሆን የወቅቱ የዓለም የጤና ድርጅት ሰብሳቢና የግዜው የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩት ቴድሮስ አድሃኖም ከሱዳኖችና ግብጾች ጋር ካርቱም ላይ ያደረጉት ስምምነት ኢትዮጵያን የጎዳ ግድቡን ዋጋ ያሳጣ በመሆኑ ከዚያ ስምምነት በኋላ የሚደረጉ ድርድሮች ግብጽ ያው ስምምነት ተግባራዊ እንዲደረግ በተደጋጋሚ ስትጠቅስ የቆየ ሲሆን በሌላ በኩል ዛሬ በውጭ ጉዳይ ሚኒስቴር የሚኒስቴሩ ቃል አቀባይ አምባሳደር መለስ ዓለም በሰጡት መግለጫ የዳሴ ግድቡን በመመልከት የኢትዮጵያ የሱዳንና የግብጽ የሶስትዮሽ ድርድር ካቆመበት እንዲቀጥል የተደረገው ስምምነት ድርድሩ የትና መቼ ይጀምራል የሚለው በተፋሰሱ ሀገራት የቴክኒክ ቡድን ይወሰናል ሲሉ መግለጻቸውም ተዘግቧል። ዓለም አቀፉ ቀይ መስቀል የዩክሬን ህፃናትን በመስረቅ ወደ ቤላሩስ ማሸጋገሩን አመነ። በህፃናት ማባረር የተወነጀሉት የሩሲያው ፕሬዝዳንት ቭላድሚር ፑቲን ወደ ደቡብ አፍሪካ ለስብሰባ እንደማይጓዙም ተገለጸ። ሩሲያም ደቡብ አፍሪካን በፑቲን ጉዳይ አላስፈራራሁም አለች። በቤላሩስ የሚገኘው ዓለም አቀፉ ቀይ መስቀል ወደ 700 የሚጠጉ ዩክሬናውያን ጨቅላ ህፃናትን በቁጥጥር ስር በሚገኙ ከዩክሬን ግዛት ወደ ቤላሩስ ግዛት በማሸጋገር ተግባር ውስጥ መሳተፉን የቤላሩስ ቀይ መስቀል ሊቀመንበር ዲሚትሪ ሻስቶቭ ማመናቸውን ዛርካሎ የተባለው የቤላሩስ መጽሔትም ዘግቧል። እንደ አንዳንድ መረጃዎች ገለጻም ከሆነ በዛታቸው ከ2000 በላይ ለሚጠጉ ዩክሬናውያን ጨቅላ ህፃናትን ከጦርነት ቀጠና ወደ ቤላሩስ ግዛትም የማጓጓዙ ኦፕሬሽን በማካሄድ ዘመቻም የቤላሩሱ ፕሬዝዳንት አሌክሳንደር ሌሼንኮቭ በፊርማቸው ማጽደቃቸውን በጦርነት ዙሪያ የሚያወጠነጥነው ISW የተባለው ማዕከልም አስታውቋል። ፕሬዝዳንትም አሌክሳንደር ለዚህ ተግባራቸው የአውሮፓ ፓርላማ የውጭ ጉዳይ ካውንስል ባለፈው ሰኔ ወር እስራት እንዲፈጸምባቸው የማሰሪያ ዋራንት መቁረጡን ዘገባው ገልጿል። ከ3000 በላይ ህፃናት መስወር ወይም በኃይል መወሰድ ጋር በተያዘ ከዓለም አቀፉ የወንጀል ፍርድ ቤትም ICC የማሰሪያ ደብዳቤ የተቆረጠባቸው የሩሲያው ፕሬዝዳንት ቭላድሚር ፑቲን በመጪው ወር ወደ ደቡብ አፍሪካ ለስብሰባ ቢጓዙና ቢታሰሩ በሩሲያ ጦርነት የማወጅ ያህል ነው ተብሎ ከደቡብ አፍሪካው ፕሬዝዳንት የቀረበውን አስተያየት የተሳሳተ ነው ሲል የሩሲያው ቤተ መንግስት ክሬምሊን አስተባብሏል። ይህንን የሩሲያ አስተያየትን ተከትሎም ደቡብ አፍሪካ ዛሬ ባወጣችው መግለጫ የሩሲያው ፕሬዝዳንት ቭላድሚር ፑቲን በጋራ ከተደረሰ ስምምነት በኋላ ወደ ደቡብ አፍሪካም ለስብሰባ አይመጡም፣ ስብሰባው በቪዲዮ ይከታተላሉ፣ በምትካቸው የሩሲያው ፌዴሬሽን የውጭ ጉዳይ ሚኒስትሯም ሰርጌይ ላቫሮቭ ወደ ደቡብ አፍሪካ በመጓዝ ከብራዚል ከሩሲያም ከህንድና ከቻይና ከብራዚል ከህንድ ከቻይናና ከደቡብ አፍሪካ መሪዎች ጋር ይወያያሉ ብለዋል። በጣሊያን ሮም የጸደቀው የዓለም አቀፉ የወንጀል ችሎት ፈራሚ የሆነችው ደቡብ አፍሪካ ቀደም ሲል እንደ ፈረንጆቹ አቆጣጠር በ2015 የቀድሞው የሱዳን ፕሬዝዳንት ኦማር አልበሽርን አሳልፋ እንድትሰጥም ከፍተኛ ዲፕሎማሲያዊና የፍርድ ቤትም ጉትጎታ ቢደረግባትም ፕሬዝዳንት አልበሽርን በግል አውሮፕላን እንዲወጡ ማድረጓም ደቡብ አፍሪካን ለከፍተኛ ትችት ዳርጓት እንደነበረም ይታወሳል። አሜሪካ በላስ ቬጋስ ከ23 ዓመት በፊት በተገደለው ቱፓክ ሻኩር ዙሪያ አዲስ ምርመራ መጀመሯ ተገለጸ። አሜሪካ ከ23 ዓመታት በፊት በላስ ቬጋስ ከተማ የተገደለውን ቱፓክ ሻኩር ግድያ ዙሪያ አዲስ ምርመራ መጀመሯ ተገልጿል። ቱፓክ ሻኩር መነሻውን በአሜሪካ ሲያደረገ ዝነኛ የራፕ ስልት ሙዚቀኛ ሲሆን ከአሜሪካ አልፎ ዝነኛ ሙዚቀኛ የሆነው ቱፓክ ከተገደለ ከ23 ዓመት በኋላ በግድያ ዙሪያ ተዳፍኖ የቆየው ምርመራ የተጀመረ ሲሆን እስካሁን ከግድያው ጋር በተያያዘ የታሰረ ተጠርጣሪ እንደሌለም ተገልጿል።
اندره پاکو تاتر بشیت امیتوز تناسدیس بلاس ویگاس کتر ما ایاش کرک کرک به تتکوت سبت یه تگ دلشون بزوارنا که چوس کام موتون به تملکت عالم امناچون زاری اتاو زگبه املکتال بی بی سی گودیاو ناس ملکتو باوتاو تچ ام ماری مرجا گریاو کتفت سمک هاسوس تامت بوالا پولیس ادیس مرمرای جمرسیون باندرسن امی گنیو من رای بیتون اندفت تشم تاو کال به تو پاک شاکر گریا زوریا پولیس من مرمرا علا که دم میتا بالشون بگریاو تطرطرو بکو ترسریوالا گل سبن دلیلی امی گل چهو زگبه ادیس مرمرا مجمرو የላስ ቬጋስ ፖሊስ ምርመራ ለምን እንደጀመረ በቱፓክ መኖሪያ ቤት ውስጥ ምን እንዳገኘና ስለቀጣይ ቁዶቹ ዝርዝር መረጃ ሳይሰጥ ቀርቷል ፖሊስ መቋጫው ስላልተገኘው ተዳፍኖ የቆየ ቱፓክ ሻኩር ግድያ ምርመራን በአጭር ጊዜ በማካሄድ ምላሽ ለመስጠት እንደሚፈልግ ያስታወቀ ሲሆን እንደ ፓቁታተር ከ1991 ጀምሮ የሙዚቃ ኢንዱስትሪውን የተቀላቀለው ቱፓክ በአጭር ጊዜያት ውስጥ ተወዳጅና ተጽዕኖ መፍጠር መቻሉ በአጭር ዕድሜው ባይቀጭ ብዙ ስራዎች ሊሰራ እንደሚችል ተደጋግሞ ሲጠቀስ ቆይቷል ገና በ25 ዓመቱ ከ75 ሚሊዮን በላይ ኮፒዎችን በመሸጥ ዝነኛ ሙዚቀኛ የነበረው የራፕ አቀንቃኙ ቱፓክ የትራፊክ መብራት ይዞ በቆመበት መኪና ውስጥ በአራት ጥይቶች ተደብድቦ ሕይወቱ ማለፉ በወቅቱ መገለጹ አይዘነጋም ቱፓክ መኪና ውስጥ ትራፊክ ይዞት የተገደለው በዚህ በላስ ቬጋስ ከተማ ፍላሚንጎና ኮቫል ላይ መሆኑ አልፎ አልፎ ሲጠቀስ ቆይቷል የላስ ቬጋስ ፖሊስ ቱፓክ ተገደለበት ቦታ 15 ማይል ርቀት የተባለው ሃንደርሰን በሚገኝ መኖሪያ ቤት ላይ ያደረገውን ፍተሻ ተከትሎ የታዋቂው ራፐር አማማት እንደ አዲስ ሰፊ መነጋገሪያ መሆኑን ዓለም አቀፍ ዘገባዎች ሽፋን ጭምር ያገኘ ነው ፖሊስ በመርመራው ላይ ተጨማሪ መረጃ ለመስጠት አለመፈለጉ ተከትሎ አዳዲስ ጥያቄዎች መነሳት መጀመራቸውንም ኤንፒአር በበኩሉ ዘግቧል እንደ አውሮፓ አቆጣጠር ጁን 16971 ዓመተ ምህረት በኒውዮርክ የተወለደው ቱፓክ በ5 ዓመቱ ሴፕቴምበር 13 እንደ አውሮፓ አቆጣጠር 1996 በላስ ቬጋስ ትራፊክ መብራት ላይ ቆሞ ጥይት ከተመታ በኋላ በዩኒቨርሲቲ ሜዲካል ሴንተር ወይም ዩኤምሲ ህይወቱ ማለፉን የዋራ ታሪኩ ይገልጻል የብሬ ዶክተር መረጃ ምንጭ ነው እግዚአብሔር ታላቅ ነገርን አደረገልን ደስም ማለት መዝሙር 126 ቁጥር 3 እንኳን ደስ አላችሁ የቤተ ክርስቲያን ምረቃና የአምላክ ቅዱስ ገብርኤል የንግስ በዓል ጥሪ የሜርላንድ ደብረ ብስራት ዳግማዊ ቁልቢ ቅዱስ ገብርኤል ቤተ ክርስቲያን አርብ ማታ ሐምሌ 14 ቀን 2015 ዓመተ ምህረት በተክሲያኑ ይባረካል ቅዳሜ ሐምሌ 15 ቀን 2015 ዓመተ ምህረት ሳተርዴይ ጁላይ 22 ከ1 ኤኤም እስከ 11 ኤኤም በደመቀ ሃይማኖታዊ ስነ ስርዓት ይመረቃል አድራሻ ሜርላንድ ደብረ ብስራት ዳግማዊ ቁልቢ ቅዱስ ገብርኤል ቤተ ክርስቲያን ስልክ ቁጥራችን 240-388-846 ከታች በተጻፈላችሁ አድራሻ በቤተ ክርስቲያናችን ለበዓሉ እንገናኝ በመቅደሱ ተገናኝተን ከቅዱስ ገብርኤል ረድኤት በረከትን እንቀበል ለዛሬ ያሉን ዜናዎች እነዚህ ናቸው ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ድረሳችሁ የህብር ሬዲዮ ኦፊሻል ሴቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን እንደወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን